አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የ5G ቤተሰቦች ሰላም እንደምን አላችሁ? አለን እንግዲህ ያው በጥያቄያችሁ መሰረት የብዙዎቻችሁ ጥያቄ ነው፣ ቤት በ2016 ቤት ለመስራት ያሰባችሁ ምን ያክል ገንዘብ ያስፈልገናል ያላችሁ። አንዳንዶቻችሁ የ70 ቆርቆሮ ስራለን፣ አንዳንዶቻችሁ የ85 የ90 የ100 የ110 ይብላችሁ እየጠየቃችሁ ትገኛላችሁ። እንግዲህ በጠየቃችሁኝ ጥያቄ መሰረት ይዤላችሁ መጥቻለሁ። በቅደም ተከተል ነው የምሰራላችሁ የሚሆነው። በ2016 ከ50 ቅጠል ነው የምንጀምረው። 50 ቅጠል ቆርቆሮ ቤት ለመስራት የእንጨት ቤት ምን ያክል ያስፈልጋል የሚለውን በዝርዝር አሁን ይዤላችሁ መጥቻለሁ። በቀጣይ የ60 የ70 የ80 የ90 የ100 እስከ 150 ድረስ የምንመለከት የምናይ ይሆናል ማለት ነው። እንዲሁም 50 ቅጠል ቆርቆሮ የእንጨት ቤት ከሰራን በኋላ ለንጽጽር እንዲመቻችሁ 50 ቅጠል ቆርቆሮ ቤት በቀጣይ የብሎኬት እሰራላችኋለሁ ማለት ነው። ምክንያቱም ንጽጽር ታያላችሁ የትኛውን የሚሻለው ገንዘባችሁን ባላንስ አድርጋችሁ ወደሚያዋጣችሁ እንድትሄዱ ማለት ነው። ውድ ካልሆነ የብሎኬትን ብታሰሩ አሪፍ ነው፣ ውድ ከሆነ የእንጨቱን ማሰራት እንድትችሉ ማለት ነው። እንግዲህ ስጀምርላችሁ መጀመሪያው 50 ቅጠል ቆርቆሮ ቤት በ2016 ለመስራት ምን ያክል ገንዘብ ያስፈልጋል ሙሉ በዝርዝር በቅደም ተከተል ምነግራችሁ ይሆናል። በዝርዝር ነው እቃዎቹንም ጭምር በዝርዝርና ከነዋጋቸው ጭምር ነው ምነግራችሁ። እንዲሁም በቅደም ተከተል ነው፣ ምክንያቱም እዚህ ጋር ውሃ ልክ በቅደም ተከተል ቤት ቀያሽ ነው የሚጀምረው። ከዛ እንጨት ማቆም፣ ጣራ መምታት፣ ውሃ ልክ ማሰር፣ እንዲሁም ውስጡንም ውጩንም ማስመረግ፣ መብራት ዝርጋታ፣ በርና መስኮት፣ ሊሾ ማሰራት ቅደም ተከተሉ እንደዚህ ነው። እንዲሁም ውጩን ብቻ ሽምብራ ግርፍ ለማስገረፍ፣ እንዲሁም ጅብሰም ኮርኒስ ለማሰራት፣ ግድግዳ ቻክ ለማሰራት፣ በረንዳ ሴራሚክና እንጨት በር፣ መስታወት ገጠማ፣ የመጨረሻ ደግሞ የቀለም ስራ፣ የእነዚህን በዝርዝር እመነግራችሁ ይሆናል። እስከ መጨረሻ አብራችሁን ቆዩ። ታዲያ ቪዲዮን ስትጀምሩ ላይክ ማድረግ አትርሱ። እንዲሁም አዲስ ከሆናችሁ እንደዚህ አይነት መረጃ ስለሚለቀቅ ሰብስክራይብ አድርጉ። እዚህ መካከል ደግሞ ቤት ጀምራችሁ ያቆማችሁ ካላችሁ ውሃ ልክ ስንት እንደሚፈጅ በዝርዝር ነግራችኋለሁ። ለማስገረፍም የቀራችሁ እንደዛው፣ ጅብሰም የቀራችሁ እንደዛው ከዚህ መያዝ ትችላላችሁ። ቤት ለማቆም የሚያሰባችሁ ሂሳቡን አንድ በአንድ ስለሆነ የምናገረው ምን ያክል እንደሚያስፈልግ ቤት ለማቆም ከዚሁ መያዝ ትችላላችሁ፣ መረጃ ማለት ነው። በቅደም ተከተል ስለሆነ የምነግራችሁ አንድን ስራ እየሰራችሁ ቀስ እያላችሁም ማሰራት ትችላላችሁ። የቆማችሁ ካላችሁም አሁን ባለበት ዋጋ የምነግራችሁ ይሆናል ማለት ነው። እንግዲህ መጀመሪያ የምንጀምረው እንጨትና ጣራ ነው የምናቆመው። መጀመሪያ ለቆፋሪ ነው። ቆፋሪ ይቀየሳል። ቤት ቀያሽ አለ። ለቀያሽ ከ2000 ብር እስከ 3000 ብር ይከፈላል። እንደየ አካባቢው ደግሞ ይለያያል። ሌላው ደግሞ ቤት ከተቀየሰ በኋላ ጉድጓድ ቆፋሪ 1000 ብር ይከፈላል። 1000 ብር 1500 ብር ይከፈላል፣ ጉድጓድ ለሚቆፍር ማለት ነው። ሌላው ምንድን ነው? ሌላው ቆርቆሮ ግዢ ነው። ቆርቆሮ ግዢ 50 ቆርቆሮ ወደ 32500 ብር አካባቢ ያስፈልጋል። 50 ቆርቆሮ ለመግዛት ማለት ነው። አንድ ቆርቆሮ በ650 ብር ነው ያስኩት። አሪፍ ቆርቆሮ የሚባለው ነው። ከዚህም በላይ የሚሸጠው አለ፣ ከዚህም በታች የሚሸጥም አለ። ባላንስ አድርጌ ነው ያስኩት። ሌላው ደግሞ ወደ እንጨት ግዢ ስንሄድ ቋሚ የሚባል አለ። ቋሚ 40 ቋሚ ያስፈልጋል። 50 ቆርቆሮ ለመስራት እንግዲህ አንድ ቋሚ 350 ብር ነው። አውራጅ አለ፣ 12 አውራጅ ያስፈልጋል። 250 ብር ነው አንድ አውራጅ። ጠርብ አለ። አንድ ጠርብ 50 ብር፣ ከ50 ብር እስከ 60 ብር ነው ጠርብ፣ እንደየ አካባቢ ይለያያል። እንግዲህ 410 እስከ 430 ጠርብ ያስፈልጋል። ግድግዳ ማገር 75 ያስፈልጋል። አንድ ግድግዳ ማገር 150 ብር ነው። እንዲሁም የቆርቆሮ ማገር 20 ያስፈልጋል። አንድ የቆርቆሮ ማገር 170 ብር ነው። እንግዲህ የዚህ ሁላ ድምር እነግራችኋለሁ። እናንተ ማባዛት ሲያላችሁ ሂሳቡን ይዛችሁት ምስማር 8 ቁጥር፣ 9 ቁጥር፣ 10 ቁጥር እንዲሁም 12 ቁጥር ያስፈልጋል። በጥቅሉ ከ5 እስከ 6 ካርቶን ያስፈልጋል። እንዲሁም ምስማር ለመግዛት እስከ 5000 ብር ያስፈልጋችኋል። ሌላው የቆርቆሮ ምስማር ነው። የቆርቆሮ ምስማር 2 ፓኬት ያስፈልጋል። አንድ ፓኬት 3 ኪሎ ግራም ነው። ሁለቱ 6 ኪሎ ግራም ያስፈልጋል። 10 ቆርቆሮ ቢያንስ 1 ኪሎ ግራም ይወስዳል። 60 ቆርቆሮ ቢሆን 6 ኪሎ ግራም ይወስዳል። ይሄ 1 ኪሎ እንደ ትርፍ አድርገን ይዘን ወደ 2 ፓኬት ነው ያስኩላችሁ። 2 ፓኬት 6 ኪሎ ግራም ነው። እንግዲህ 50 ቆርቆሮ ነው፣ 5 ኪሎ ግራም ነው የሚጨርሰው በትክክለኛ
ወደ 1800 ብር አካባቢ ይመጣል። ሌላው ደግሞ ያናጺ በቆርቆሮ በ200 ብር እስከ 220 ብር የሚሰራበትን ቦታ አለ። በ200 ብር ይጀዋለው። አንድ ቆርቆሮ በ50 ብር አይመጣው። እንግዲህ በ200 ብር ነው የሚመጣው። 50 ቆርቆሮ ሲባዛ በ200 ብር የባለሙያ ብቻ 10000 ብር ያስፈልጋል ማለት ነው። እንግዲህ ይሄ ሁላ ከተገዛ በኋላ ትራንስፖርት ጫኝና አውራጅ አለ፣ እሱም 3000 ብር ወጪ አለ። እንዲሁም ከፈፍ የሚባል አለ፣ ቦንዳ የሚባል አለ። እንዲሁም ቀለም፣ የበር መቃን ከፈፍ እናንተ ናችሁ የምትገዙት። እንዲሁም ቦንዳ የሚባል አለ፣ ጣራው ላይ ከላይ አውራጅና ማገር የሚታሰርበት። ለዛ ደግሞ እስከ 5000 ብር ወጪ ታወጣላችሁ፣ 5000 ብር 6000 ብር ወጪ ታወጣላችሁ። በጥቅሉ እንጨትና ጣራውን ለማቆም 112700 ብር ድምሩ ይሄን ይመጣል ማለት ነው። በዚህ ጊዜ 50 ቆርቆሮ እንጨትና ጣራ እናቆማለን የምትሉ 112700 ብር ያስፈልጋችኋል፣ 50 ቆርቆሮ ማለት ነው። በቀጣይ ደግሞ ሙሉ ድምሩ ነግራችኋለሁ። ቀጣይ ደግሞ እንጨቱ ከቆመ በኋላ ምንድነው የሚደረገው? ውሃ ልክ ነው። ውሃ ልክ ለማሳሰር ድንጋይ በስድስት ጎማ ሁለት ቢያጆ ያስፈልጋል፣ ሁለት ተኩል ያስፈልጋል። ገረገንቲ በሲኖትራክ ስድስት ቢያጆ ያስፈልጋል። አሸዋ በስድስት ጎማ አንድ በፎርዋርድ አንድ ቢያጆ ያስፈልጋል። ሲሚንቶ በኩንታል ከ10 እስከ 12 ኩንታል ያስፈልጋል። ባለሙያ በኮንትራት ከ10000 እስከ 15000 ሊጠይቅ ይችላል። እንግዲህ ውሃ ልክ ለማሰር ማለት ነው። የዚህ ደግሞ 65000 ብር ይመጣል። ውሃ ልክ ለማሰር ሁለተኛ 65000 ብር ያስፈልጋል። በዝርዝር ሂሳቡን እያንዳንዱን ያልሰራሁላችሁ ሰዓት ለመቆጠብ ነው። ያው ከ10 ደቂቃ ባይበልጥ ደስ ይለኛል። እያፈጠንኩት ለመንገር ሞክራለሁ። 50 ሌላ ደግሞ 50 ቅጠል ቆርቆሮ ቤት ለማስመረግ ጭቃ መርግ ምን ምናቸው የሚያስፈልጉት? አፈር ያስፈልጋል፣ ጭድ ያስፈልጋል፣ የመራጊ ወጪ ያስፈልጋል። ይሄ በድምሩ ሲደመር አፈር እንዲሁም ከቤታችሁ ከሆነ የተወሰነ ወጪ ይቀንስላችኋል። የሽንት ቤት አፈር ከሆነ ያስቆፈራችሁት፣ ከውጭ ገዝታችሁ ከሆነ አፈር ከ6000 ብር እስከ 7000 ብር እስከ 10000 ብር ሊሏችሁ ይችላሉ። ምክንያቱም ትራንስፖርት ውድ ስለሆነ ቅርብ ከሆነ እንደዛ ላይ ፈጅ ይችላል። በ2000 ብር 3000 ብር ልገዙ ይችላላችሁ። ቶታሊ 38000 ብር ያስፈልጋል። እስከ መራጊ አጠቃላይ ኮንትራት ወስዶ የሚሰራ አጠቃላይ 38000 ከ35000 ከ38000 ያስፈልጋል ለማስመረግ። ሌላው ምንድን ነው? መብራት ዝርጋታ ነው። እንግዲህ ከተመረገ በኋላ ወይ የተመረገ መብራት ዝርጋታ ይገባል። ገመዱ መጨረሻ ቢገባም ሂሳቡን ግን ነግራችኋለሁ። ኤሌክትሪክ ገመድ ዝርጋታ ያስፈልጋል። ኮንዲት ያስፈልጋል። እስካቶላ ያስፈልጋል። አምፖል ያስፈልጋል። አምፖል የተለያዩ እንዳለ አምፖል ሆነው እንዲሁም ደግሞ ዘመናዊ ለሳሎንና ለእንትን ብትጠቀሙ የባለሙያ ዝርጋታ እንደዚሁም ሙሉ ኮንትራት የሚከፈልበት አጠቃላይ ያንን ጨምሮ 20000 ብር ያስፈልጋል። ሌላው በርና መስኮት ገጠማ ነው። እንግዲህ የተመረገ በርና መስኮት መቃን ይገጠማል። እንግዲህ የሳሎን በር ሁለት ተከፋች እንዲሁም ደግሞ ባለ አንድ ተከፋች እንዲሁም ደግሞ መስኮት የዚህ ሁላ ወጪ ደግሞ እስከ መቃኑ 80000 ብር አካባቢ ያስፈልጋል ማለት ነው። ሌላው ስድስተኛው ምንድነው? ሊሾ ለማስደረግ ነው። ከተመረገ በኋላ ሊሾ መደረግ አለበት። ሊሾ ሲደረግ የሚያስፈልገው ሲሚንቶ ከ7 ኩንታል እስከ 9 ኩንታል ሊያስፈልጋችሁ ይችላል። አሸዋ በፎርዋርድ አንድ ቢያጆ ያስፈልጋል። ይሄም ላይጨርስ ይችላል፣ ይሄን አይጨርስም። እንዲሁም የባለሙያ ሙሉ ኩንትራት ተደምሮ 35000 ብር ሊሾ ለማስደረግ ያስፈልጋል ማለት ነው። የሴራሚክ ወጪ ደግሞ መጨረሻ ላይ ነግራቸዋለሁ። ያው የሴራሚክ ለብቻ ነው፣ ለበረንዳና ለባኞ ቤት እንዲሁም ለክሽን ሴራሚክ እናስደርጋለን የምትሉ ከሆነ። ሌላው እንግዲህ ሰባተኛ ምንድን ነው? ውጩን ብቻ ለማስገረፍ በሽምብራ ግርፍ ለማስደረግ ሲሚንቶ ያስፈልጋል፣ አሸዋ ቢያጆ ያስፈልጋል፣ ምስማር በካርቶን ያስፈልጋል፣ ግርፍ ሽቦ ያስፈልጋል፣ የባለሙያ ሙሉ ክፍያ ወጪ ያስፈልጋል፣ ትራንስፖርት ማጓጓዣ ያስፈልገዋል። እንዲሁም ሲሚንቶ በኩንታል እስከ 20 ኩንታል ይፈልጋል፣ አሸዋ ወደ 2 ቢያጆ ያስፈልጋል፣ ምስማር በካርቶን ከ15 እስከ 18 ካርቶን እስከ 20 ካርቶን ሊፈጅባችኋል። በደንብ ይሰራ ካላችሁ በደንብ ተደርጎ በሚስማር ይጠቀጠቃል። እንዳይከብደውም ተደርጎ ነው መሰራት ያለበት ማለት ነው። ግርፍ ሽቦ በጥቅል ከ4 እስከ 5 ጥቅል ያስፈልገዋል። እንግዲህ የባለሙያ ደግሞ ክፍያ በኮንትራት ነው። ከ25 ብር ጀምሮ እስከ 30 ብር ሊሉ ይችላሉ። እንደየ አካባቢው ይለያያል። ማጓጓዣ እንዲህ እነዚህ የግርፍ ሽቦ ምስማር ስትገዙ የእነዚህ በማጓጓዣ ነው የሚመጣው። ሌላው አሸዋ የራሱ ነው። ሲሚንቶ በማጓጓዣ ከፍላችሁ ነው የምታስገቡት። በጥቅሉ 93600 ብር ነው ውጩን ለማስገረፍ 50 ቆርቆር 93000 ብር ያስፈልጋችኋል። ሌላው ምንድን ነው? ከተገረፈው በኋላ ኮርኒስ ነው። የኮርኒስ ስራ ወይ ጅብሰም ኮርኒስ ሊሆን ይችላል የምታሰሩት፣ ወይ ፕላስቲክ ሊሆን ይችላል እንደ ምርጫችሁ ነው። ኮርኒስ ለማሰራት ከ50000 እስከ 60000 ብር ያስፈልጋችኋል። ኮርኒስ ለማሰራት ማለት ነው። የፈለጋችሁትን ማሰራት ትችላላችሁ። እንደየ አካባቢውም ይለያያል።
ሙሉ ወጪ የሚያስፈልግ ኮርኒስ ለማሰራት ጂፕሰም ገዝታችሁ ቃጭ አለ፣ ቦርድ አለ፣ እንዲሁም ደግሞ ሽቦ አለ፣ ቻክ ባለሙያ፣ እንዲሁም ጂም ላይት አንዳንድ ወጪ አሉ። የእነዚህን ወጪ ከ50 ሺህ እስከ 60 ሺህ ያስፈልጋችኋል ማለት ነው። ሌላው ደግሞ ቻክ ኮርኒስ ከተደረገ በኋላ የሚደረገው ምንድን ነው? ግርግዳ ቻክ ነው። ጅብሰም ግርግዳ ጅብሰም ለማሰራት ጅብሰም፣ ሳጋቱራ፣ የባለሙያ ክፍያ ናቸው የሚያስፈልገው። እነዚህ 50 ሺህ ሊያስፈልጋቸው ይችላል። በጥቅሉ ሁለቱን ለማሰራት እስከ 110 ሺህ ይፈልጋል ማለት ነው። ግርግዳ እና ኮርኒስ ለማሰራት እስከ 110 ሺህ ያስፈልጋቸዋል ማለት ነው። ሌላው ምንድን ነው? 50 ቅጠል ቆርቆሮ ቤት፣ በረንዳ፣ ሴራሚክ አስረኛ ቅደም ተከተል ምንድን ነው? ሴራሚክ እንጨት በርና መስታወት ገጠማ ነው። ለዚህ 100 ሺህ ብር ያስፈልጋቸዋል። ዝርዝሩን አልገባሁም፣ ስንት ካሬ እንደሆነ እንደየበረንዳ ሳይዛችሁ ስለሚለያይ ማለት ነው። እንዲሁም የመጨረሻ ፊኒሽንግ ስራ ስንገባ ቀለም ስራ ነው። እንግዲህ ቀለም ስራ አጠቃላይ ለውጭም ለውስጥም ቀለም ይቀባል። ሽንብራ ግርፉም ይቀባል፣ ውጭም ይቀባል። እንዲሁም የበሩ ደግሞ የናፍታ ቀለም ይቀባል፣ ክፈፉም ከላይ ይቀባል። አጠቃላይ እስከ 27 ሺህ ብር ያስፈልጋል ማለት ነው። እስከ ቀለም ግዢው እስከ ባለሙያ ቶታሊ 50 ቅጠል ቆርቆሮ ቤት አልቋል። እንግዲህ ድምሩ ቶታሊ 50 ቅጠል ቆርቆሮ ቤት በ2016 ለመስራት ሙሉ ሂሳቡ ከቦታ ውጭ ድምር 650 ሺህ እስከ 680 ሺህ ብር ያስፈልጋችኋል ማለት ነው። እንግዲህ ዛሬ ያስኩላችሁ መረጃ ይህን ይመስላል። ቪዲዮን ላይክ አድርጉት። እንግዲህ ክላሱን ስንት ክላስ ነው ካላችሁኝ፣ ኤል ቤት ኤል ከሆነ 3 ክላስ ይወጣዋል። 2 ፍሳሽ ከሆነ 1 ሳሎን 1 መኝታ ቤት አድርጋችሁ መስራት ትችላላችሁ ማለት ነው። ከ650 ሺህ እስከ 680 ሺህ ሊያስፈልጋችሁ ይችላል። 50 ቅጠል ቆርቆሮ ቤት የእንጨት ቤት ለመስራት በ2016 በቀጣይ ደግሞ የብሎኬት ቤት እንዲሁ 50 ቆርቆሮ ስንት እንደሚፈጅ እንመለከታለን ማለት ነው። ቻው።